ጤና ይስጥልኝ ውድ ያፋቲው ቤተሰቦች ይሄ ዘመድ ፍለጋ የተሰኘው ፕሮግራማችን ነው። አብራያችሁም ቆየው እኔ በመታደሰ ነኝ። ዛሬ በአገር ፍቅር ቲያትር ካንጋፎ አርቲስት ከጋሻ ሲገይ ነበርን ቆይታ ተከታተሉ። እሺ ሰላም ጋሻሴ። ሰላም ነሽ? በቅድሚያ እንኳን ወደ ሀገራችሁ በሰላም መጣችሁ። እንኳን ደህና ቆየሽ። ለስራ እጄ አጋጣሚ እንግዲህ እዛ ሀብቶች የሆነ የገበያ ውድድር አለ አይደል? ቃ የመግዛት ውድድር ነበርና ያንን ቃ እየገዛን ይያለን የተሰጠሽ ብር ልክ አለ። በዛ ብር ልክ ከገዛሽ ታሸንፊያለሽ ማለት ነው። ስለዚህ እኔ በዛ ብር ልክ ወደ 50 ፓውንድ ነበር የተሰጠኝ። እኔ 49 ፓውንድ በመግዛት ተቀላላይ ውድድሩ አሸናፊው ሆንኩኝ ማለት ነው። በጣም ደስ ይላል ጋሽ። እዛ በነበረው ቆይታ የለንደን ነዋሪዎች በተለይ የኢትዮጵያውን ህይወት እንዴት አየው? እዛ በነበርኩበት ጊዜ ለንደን በነበርኩበት ጊዜ በኢትዮጵያዊነቴ በጣም ነው ቆራውት። ኢትዮጵያዊ በመሆኔ ተደስቻለሁ። ምክንያቱም ማንኛውም ኢትዮጵያዊ ሁሉ ጊዜ እኛ ቡድን ጋር ነው የሚመጣው። ምግቡን ይዞ ምን በቃ ከኛ ከጎን እኔ እስከመጣበት ድረስ ከጎናችን አልተለዩንም። አሁንም እዛ ዩኬ ላይ አሉ። ለና ሀብታሙ፣ ለና ብሩክ፣ ሌሎችም ስማቸው ላልጠራኋቸው በሙሉ፣ ለና አዳም፣ ለነሱ ሁሉ በእውነት እነ ሰለሞን በሙሉ ስም መጥራት በጣም ይቸግራል። ትልቅ ገዛ ነው ያደረጉልን። ከጎናችን አልተለዩም። ከስታውሳችን ድረስ እየመጡ ሁሉ ነገር በቃ አይዟችሁ እናምን ይያሉ ያበረታቱን። ከጎናችን አልተለዩም። እጅግ በጣም ነው ማከብራቸው። እዛ ያለ ኢትዮጵያውያኖችን በሙሉ እጅግ በጣም ነው ማከብረው። ኤዲማር ትራቨል የጉዞ አጋር። በየትኛውም ቦታ ሆነው ከጉዞ ጋር በተያያዘ መረጃዎችን ከፈለጉ ኤዲማር ትራቨል ከፈጣን መስተንግዶ ጋር ይጠብቆታል። ለቤተሰቦና ለወዳጆ ገንዘብ መላክ ከፈለጉ አይጨነቁ። ትዕዛዙን በተቀበልን በደቂቃዎች ገንዘቡ እንዲደርስ እናደርጋለን። በስራ ብዛት፣ በሁኔታዎች አለመመቻቸት፣ ቪዛ ማስጨረስ አስበው ካልሆነሎት ኤዲማር ትራቨል አለሎት። ኤዲማር ትራቨል የእርሶና የቤተሰቦ ምርጫ። አድራሻ ፊንስበሪ ፓርክ ከቅዱስ ገብርኤል ምግብ ቤት ፊት ለፊት። ስልክ ቁጥር 0753859900። እልጥፍናንና ታማኝነትን ከቴዲ ትራቨል ያገኛሉ። ይሄዳችሁበት በምን ያህል ተሳክቷል ብለ ታስባለ? እንዳሰባችሁት ይሆንላችሁ? አይ ሁሉ ግዜ ሰው ያስባል። ፈጻሚ እግዚአብሔር ነው። አንድ ነገር ደግሞ ይሳካል ብለሽ ሄደሽ ሙሉ ለሙሉ ላይሆን ይችላል፣ ግን የተቻለን ሁሉ ለማድረግ ሞክረናል። ሙሉ ለሙሉ ግን ተሳክቷል ማለት አይቻልም። የተወሰነ ሞክረናል። በጣም ደስ ይላል። የለንደን ሰዎች እንግዳ አቀባበል እንዴት ናቸው? የለንደን ሰዎች እንግዳ አቀባበል ላይ እጅግ በጣም የሚያኮሩ ነገርኩሽ እኮ ቅድም። በኢትዮጵያዊነትሽ ልትኮሪ የምትችይበት ኢትዮጵያዊነትሽን የምታመሰግኝበት ነው እና ትልቅ ክብር ይገባቸዋል። በጣም ደስ ይላል። እዛ በነበረው ቆይታ ከእርሶ ጋር ሊስማሙ ያልቻለ ወይም የቸገሩት ነገር ነበር? አንድ ጨዋታ ደርሳን ነበር። በትሬን አይደለም ምንድነው መሰለሽ፣ የነሱ ትሬን ጩኸቱ ልነግርሽ አልችልም። አንደኛ በጣም ፈጣን ነው፣ ሁለተኛ ነገር ጆሮ ነው የሚያደነቁረው። እኔ ጨነቀኝ። በቃ የጭንቀት አለ አይደለም፣ ፍራስትሬት ያደርጋል እንትኑ። ስለዚህ በሌላ ጊዜ ወደ አንድ ቦታ ስንሄድ በባቡር ሲሉ አይኔ በባቡር አለ። ሌላው ደግሞ ወደ ባቡሩ መስመር ስቴጂ ይሄ ሊፍት ነገር እንትን አለ የሚሽከረከር፣ ከዚህ እንደዛ ያህል እንትኑ ይሄዳል። እንደዚህ ወደዛ ሲሄድ በቃ ልትወድቂ እና የምትደርሽበት ሁኔታ አለ እና ያንን ይመስላል። እና እንግዲህ ጥሩ ነው ማለት ይቻላል፣ ጥሩ ነው ማለት ይቻላል። በጣም የሚገርም ነገር ግን እኔ አልሄድም ብዬ እንትም ብያለሁ። እንግዲህ ወነት ነው፣ ትንሽ ያስፈራል። በኋላ ግን መጨረሻ አካባቢ ልንመጣ ስንል ግን ሄጃለሁ፣ ረጅም ርቀት ሄጃለሁ። ጥሩ ነው ተደጋግፈንም ቢሆን ጀግና ነው። አረ በጣም በዚህ እድሜ
እንግዲህ ያው እዛ በነበረ ቆይታ አሸንፈህ ነበር የመጣውና ያው አሸንፈህ ነው የመጣውና ያው ከማራቶን አይተናነስም አይተናነስም ከባድ ነው በጣም ከባድ ነው ምክንያቱም ገበያው በሙሉ ነው ዞሪው እየለቀምሽ ገበያው በዚህ ላይ ደግሞ ሂሳብ ትሰራለሽ ይሄና ሊሞላል አይሞላም 50 ፓውንድ ይሞላል አይሞላም የሚለውን ሂሳብ ስለሌት ታደርጊያለሽና ያው እንግዲህ በዘጠና በ59 ብር አሸናፊ ሆኜ አመጥቻለሁ ማለት ነው። ኮርተናል በጣም። ተፎካካሪዎቹ ክስ እንዴት ነበሩ? አሸንፋለሁ ብለህ አስበህ? ተፎካካሪዎቹ እኔ እንደውም ሰለሞን ያሸንፈኛል ብዬ አስቤ ነበር። ሰለሞን ተካ ምክንያቱም ፈጠን ይያለ ነበር ሲሰበስበኝ ነበረው። የሰበሰበው ለካ ካቅሙ ብላይ ነው። እና ረጅም የሆነ ሰብስቦ ከሂሳብ ብላይ ነው የሆነበት። ሌሎችም በርግጥ ጥሩ ነው እንትኑ ያዝናናሻል ጥሩ ነው። እና እንግዲህ ያራዳ ልጅ መሆን አንዳንዴ ያስፈልጋል። ፒያሳ ልጅ ነኝ እኔ ያራዳ ልጅ ነኝ። ያራዳ ልጅ እንደመሆኑ ይመጣ ነው አሸንፍኳችሁ። እንግዲህ ለንደን እንዴት ትገልጻታለህ? ያው ቅድም እንዳልከኝ በጣም ደስ ይላል። ለንደን በጣም በህግና በህግ የምትኖር ሀገር ነች። በቃ በጣም ደስ የምትል ሀገር ነች። ማንንም ሰው ነው በቃ መብቱ ነው በመብቱ ማንንም ሰው እንት ሊለው አይችልም እንደልቡ ማንንም ለሊቱ ሙሉ ስቴጅ ቢያድር ማንንም ይነካሽ የለም። በጣም ሴፍቲ ሀገር ነው። በጣም አስተማማኝ ሆነ ሴፍቲ ሆነ ከህግ ጋር የሚሄድ ህግና ህግን ብቻ እንትን ብሎ የሚሄድ እኔ አንዱ ያየሁት ይሄ ነው። መኪኖችም ሰዎችም ኢቨን ባስ ላይ እንኳን ስትቀመጪ እንዴት እንደሚከባበሩ በእግር ስትሄጂ መንገድ እንኳን ስትዘጊባቸው እንዴት ይቅርታ እንደሚጠይቁ በቃ ዲስፕሊን የሆነ ሀገር ነው። ግን ትንሽ የሚጎለው ነገር አለ። ና በጣም ደስ የሚል ሀገር ነው። ንጹህ ነው። እኔ ከዚህ ሲሄድ ሁለት ወር ከመናምን ነው ቆየ ነው ጫማይ እንደተጠረገች ነው ተመለሰችው። አባራ የለም እኔ የለም እኔ ጫማይ ተጠርጋ ልጅ አስጠርገኝ ነው እርኩ ስመለስም እንደተጠረገ ነው ተመለሰው። እና እንደዛ ነው ደስ ይላል። ብቻ በተለይ እዛ ኢትዮጵያውያኖች እግዚአብሔር እድሜና ጤና ይስጣቸው ቤተሰቦቻቸውን ይባርክላቸው ለሀገራቸው ያብቃቸው። ደስ የሚሉ ናቸው አቀባበላቸው። በቃ ባገኙን መንገር ላይ ሁሉ ምን ላይ ባገኙን ቁጥር ሾፕ ስንገባ አረባ ከን ይያዘው በቃ እኔ ምን ብዬ ቃላት ያጥረኛል ብቻ። እና ይሆን በጣም ደስ ይላል። እንግዲህ ይሄ ፕሮግራም ጋሻሴ አፋቲብ ከቴዲ ማር ትራቭልስ ጋር የሚያዘጋጀው ፕሮግራም ነውና ለወደፊቱስ ምን ተመክረናል እንቀጥልበት? እኔ ሀብትሽን እንደዚህ አፋን እንትን ሀብትሽን እንዳሰላም እንዳገኘሁት እና እንትን እንዳልኩት በጣም ጠንካራ ልጅ ነው። በጣም በጣም ተሰለቸኝ ደከመኝ የማይል ገና እንግዲህ ወጣትም ስለሆነ እንደሆነ አላቅም ወይም የሙያው ፍቅርም ስላለው ይመስለኛል። በጣም ከባድ ልጅ ነው። ፈጣን ነው። ሀሳብ ሲያመነጭ ኢንተርቪው ሲያደርግሽ የሚያመጣቸው ነገሮች ሁሉ ክሬቲቪቲ ሁሉ በጣም አሪፍ ነው። እና ፈጣን ልጅ ነው። ሀብትሽን በዚህ አጋጣሚ አመሰግነዋለሁ። እኔ ብዙ ፎቶግራፎች አሉኝ። በዚህ አጋጣሚ ፎቶግራፎቹን በሙሉ እንዲልክልኝ ፈልጋለሁ። የቀረጸኝም በሙሉ እንጂ በተረፈ በጣም አሪፍ ነው። ጎበዝ ልጅ ነው። አመሰግነዋለሁ በዚህ አጋጣሚ። እኔ በመድረክ ቲያትር ላይ የገጠመኝ ነገር አለ። ግን ከማይሉ ጋር የሰራ ነው አንድ ዘ ቢግ ባታሊዮን የሚል ፊልም ነበረና እሱም ባነሳው ደስ ይለኛል። ይሄ ዘ ቢግ ባታሊዮን እዚህ ሁሉ እየታየ ነበረ መሰለኝ አላቅም። እና እሱ ፊልም አዘጋጆቹ በሙሉ እንግሊዞች ናቸው፣ ነጮች ናቸው፣ በአጠቃላይ ሌሎችም አሉ። አሁን ከአብዮት አደባባይ ታጅበን እኛ ሚኒስትሮች ነን ታጅበን ወደ ሂልተን ሆቴል ነው የምንመጣው። በሞተር ታጅበን በሳይረን ሚኒስትር ሆኜ ነው የምሰራው የዛን ጊዜ ካራክተሩ ማለት ነው። ቤተ መንግስት መኪና የቤተ መንግስት መኪና ላይ ቁጭ ብዬ ሲሄድ በሞተር ታጅቤ ነው ሳይረን እየተነፋ ነው የነበረኝ እንትን የዛን ጊዜ የነበረኝ ስሜትና ፍላጎት እንዴ ልውረድ እንዴ ከዚህ መኪና ላይ ነው አልወርድም በምንም አይነት። በእውነት ነው የምነግራችሁ። ረምትለው ማመስገን የምትፈልገው አካል ካለ እድል ልስጥ። በኔ በኩል ጨርሻ ምንም ቀረ የሚለው ነገር የለም። እዛ ለንደን ዩኬ ከገባንበት ጊዜ ጀምሮ ከጎናችን ያልተለዩ ወንድሞቻችን እህቶቻችንን በአጠቃላይ እግዚአብሔር እድሜ ጤና ይስጣቸው ይባርካቸው። ሁሉንም ስም መጥራት ባይቻልም ከጎናችን በየቤታችን እየመጡ ሁሌ ከጎናችን ያልተለዩ እንደ ልጆች ነበሩ እና እነሱንም
እትማማቾች ናቸው እነሱ እትማማቾች በእውነት ካጠገባችን ሳይለዩ ምግባችንን ምን በቃ ምን አደከመሽ ያደረጉትን ሁሉ እግዚአብሔር እድሜና ጤና ይስጣቸው ቤተሰቦቻቸውን ይባርክላቸው እነሱም እንግዲህ ወደ ሀገራቸው መምጣታቸው አይቀርም ወደ ሀገራቸው ሲመጡ ደግሞ እኛ ደግሞ ተራችንን መስተንግዶአችንን እናደርጋለን ማለት ነው ጥሩ አቀባበል እናደርግላቸዋለን ብለን እናስባለን በሚገባ ተረፋ አመሰግናለን እናምና አመሰግናለን ማሸነፍ ታምሽ ትንሽ ስጦታ አዘጋጅተናል ለንደንን አየናት ከግር እስከ ራሷ ማለት እንግዲህ እኔ እናንተን ይመለከታል ዱባይን አላየውም ለንደንን አየዋት ከግር እስከ ራሷ ነው ስለዚህ እግዚአብሔር ይስጥልኝ ወደድስ ወደጃለሁ በጣም በጣም በእውነት ገንዳ በጣም ደስ የሚል ነው በእውነት እግዚአብሔር ክብሩን ይስጣችሁ አሜን አመሰግናለሁ አሜን ኢየሱስ ጓደካማን ወጥቶኛ አዎ አስዬ እንኳን ደስ አለ እንኳን አብሮ ደስ አለ አሜን አዎ ደሙ የበረሃ ጓደኛዬ አዎ በጣም ደስ ይላል በጣም ነው የሚያምር አዎ አሜን ደስ ይላል ጓና አብሮ ደሳለን ጓና አብሮ ደሳል አመሰግናለሁ አብትዬ በእውነት ይሄንን ትልቅ ስጦታ መቼም ሊረሳ የማይችል ለልጅ ልጅ የሚተላለፍ ይሄን የራሴ ምስል ስለሰጠኝ እጅግ በጣም አመሰግናለሁ ኤዲማር ትራቨል የጉዞ አጋር በየትኛውም ቦታ ሆነው ከጉዞ ጋር በተያያዘ መረጃዎችን ከፈለጉ ኤዲማር ትራቨል ከፈጣን መስተንግዶ ጋር ይጠብቆታል። ለቤተሰቦና ለወዳጆ ገንዘብ መላክ ከፈለጉ አይጨነቁ። ትዕዛዙን በተቀበልን በደቂቃዎች ገንዘቡ እንዲደርስ እናደርጋለን። በስራ ብዛት በሁኔታዎች አለመመቻቸት ቪዛ ማስጨረስ አስበው ካልሆነሎት ኤዲማር ትራቨል አለሎት። ኤዲማር ትራቨል የእርሶና የቤተሰቦ ምርጫ። አድራሻ ፊንስበሪ ፓርክ ከቅዱስ ገብርኤል መግቢያ ቤት ፊት ለፊት። ስልክ ቁጥር 0753859900 እልጥፍናንና ታማኝነትን ከቴዲ ትራቨል ያገኛሉ። እንግዲህ አብሪያቸው የቆየሁት እኔ በእምነት ታደሰ ነበርኩ። ይህ ዘመድ ፍለጋ የተሰኘው ፕሮግራማችን ነው። ላይክ ሼር ሰብስክራይብ በማድረግ ያፋቲው በተሰብ ይሁን። መልካም ቀን። ድሜቴ ላይ ስታል አይለየ አሜን። 2016 የሰላም የፍቅር የስኬት ዘመን ይሁንልን። እንደዚህ እንደተገናኘን ፈጣሪ አምላክ አሁን በየጊዜው ያገናኘን። ይሄንን ማዕድም ስላዘጋጃችሁልን ፈጣሪ አምላክ ባውጣችሁ ሁሉ ይተካ ድሜ ጤና ይስጣችሁ ልጆቻችሁን ሁሉ ይባርክላችሁ ሁላችንም በሰላም በጤና ስላገናኘን ፈጣሪ አምላክን እናመሰግናለን። እኔ ፈጣሪ አምላክ ይሙላበት አሜን።